ቀደም እንዳልኩት ሁሉ ጊዜ ማስታወስ ጥሩ ነው። ልጆቻችንን መለወጥ አንችልም። ሁሉ ጊዜ አስታውሱ፣ ልጆቻችንን ክርስቲያን ማድረግ አንችልም። አንድ ነገር ግን ማድረግ እንችላለን። ህይወታችን ልጆቻችንን ኢንፍሉዌንስ ማድረግ እንችላለን። በመልካም መንገድ ኢንፍሉዌንስ ማድረግ እንችላለን። አንድ ስህተት ያሰራሁትን በሚገርም መንገድ ስህተቴን ያወቅኩበትን አንድ ምሳሌ ልንገራችሁ። ጧት ልጆቼን ትምህርት ቤት ማደርስ እኔ ነበርኩኝ። አሁን ትንሹ ልጃችንን ብቻ ነው ማደርሰው፣ ምክንያቱም ሁለቱ ሃይ ስኩል ስለገቡ በራሳቸው ነው የሚሄዱት። ስለዚህ ሶስቱ ልጆቼን ሳደርስ ጧት እንሰማለን በጣም ደስ የሚል የክርስቲያን ሬዲዮ እና እዛ ላይ አንድ ስታዲ ይነገር ነበር። ይገርማቸዋል። እኔ ደግሞ ሳይንስ ተማሪ ስለሆንኩ እንደሆነ አላውቅም፣ ስታዲ በጣም ነው የምወደው። ስታዲ ብዙ ነገር ይነግረናል። ስለ ማንነታችን፣ ስለ ተፈጥሯችን፣ ስለ አስተሳሰባችን ብዙ ነገር ነው የሚነግረን። ስለዚህ እዛ የሪሰርች ስታዲ ላይ ምን ይላል? ቲኔጀሮች በብዙ ተሰብስበው ሲጠየቁ የተጠየቁ ጥያቄ እናት አባቶቻችሁ ብዙ ሲሏችሁ መስማት የምትፈልጉት ቢሏችሁ ደስ የሚሏችሁን 3 ነገር ተናገሩ ተብለው ከ70% በላይ እናትና አባቴ ይሄን ብዙ ጊዜ ቢሉኝ በጣም ደስተኛ ነኝ ያሉት ምን እንደሆነ ታውቃላችሁ? I love you, I'm sorry, please. Can you believe this? I love you, I'm sorry, and please. ከዛ ይሄን ሪዝክ ስታዲ ስሰማ ሬዲዮውን ወዲያው አጠፋሁት። ምክንያቱም ሁላችንም የምንፈራዋን ነገር አለ አይደል? እና ልጆቻችን መዝነውን እንዴት ነው የሚያዩን አይደል? ሁላችንም አያስጨንቃችሁም? በተለይ እናቶች አባቶች የሆናችሁ ልጃችሁ መታ ማም you are a very bad mom. It's a nightmare አይደል? በስመ አብ በገባን ባወቅ ነው እየለፋን አሳድገናቸው እንደሱ ቢሉን አስቡት። ስለዚህ ሬዲዮን ቶሎ አጠፋውና በጣም ይሰሙ ነበር። ከዛ hey guys, so how do you evaluate your mom? ሴቷ ልጅ ይሄ እንዲህ ማለት አታውቅም። ወንዶቹ ልጆች ያው ወንዶች ስለሆኑ እናታችንን ሰላም ለማግኘት ቤት ውስጥ እሷን ደስ ማሰኘት ነው ብሎ እዛ ጨርሰውታል። እሷ ፊት ነበር ቁጭ ያለችው። well my daughter ካለች ነገር አለ ማለት ነው። She said, Mom, actually, if you ask me to tell you honestly, you are doing 3 of them more than we can ever ask for. But I was about to pull my car. What? I told her I'm a very good mom. She said, but Mom, I wish if you could say, I'm proud of you. ወዲያው ምንድነው የመጣብኝ መሰላችሁ? ያው ቀደም እንዳልኳችሁ excuse me አልልም እንዴ ነገር no mom, don't get me wrong, you say that ግን የምትዩ በአመት አንዴ ነው። ምክንያቱም ልጆቼ ጥሩ ግሬድ እንዲያመጡ እንደማናችሁም እንደናንተ እኔ እመኛለሁ። ስለዚህ 99 አምጥተው ወረቀት ሲያሳዩ ለምንድን ነው አንዱን ሚስ ያረከው ጥያቄ መጣብኛል። እሱን ምሳሌ ሰጠችኝ። ለምንድን ነው 99% ያሳየውሽ? how come it's not 100% ምትይ? and I said because I want to challenge you. It's like, please Mom, I'm already challenged, but appreciate my effort to get 99% and say I'm so proud of you for getting 99% Bain. Wow, that was a slap on my face. ከዛ ትምህርት ቤታቸው አደረስኳቸውና ፒክ አድርጌ ቤቴ ስገባ በልተው ሲጨርሱ I'm so proud of you. ከእንቅልፋቸውም ሲነሱ I'm so proud of you. ልብሳቸው I'm so proud of you. የሚገርማችሁ መሰላችሁ ማናቸውም ሶስቱም Mom, this proud of you is too much ያለኝ የለም። Thank you Mom. Thank you Mom. ሶስቱም Thank you Mom. አያችሁ እንዴት አንዳንድ ጊዜ ትንሽ የመሰለች ነገር ሚስ እንደምናረጋት። ብዙ ጊዜ እኛ የሚመስለን በቃ ቁጭ ብለን
ማትሳቸውንም አብረን ሰርተን ሆምወርካቸውን የት ነው የማውቀው ማትስ መርዳት ያቆምኩት እኔ ከሁለተኛ ክፍል ጀምሮ ነው። ከዛ በኋላ ቻሌንጂንግ ሆናል። ከኛ የሚያስፈልገው ነገር ይገርማቸዋል። በፍጹም እኛ ከአቅማችን የሆነ ነገር አይደለም፣ ከአቅማችን በላይ የሆነ ነገር አይደለም። ግን we need to be intentional። በረዶ እንዳለ አውቃ ዊንተር እንደሚመጣ አውቃ ለልጆቿ ልብስን ድርብ ልብስ ትሰፋለች። ስለዚህ ልጆቿ ይበርዷታል ብላ የቤቷ ሰዎች ይበርዳቸዋል ብላ አትፈራም። ስለዚህ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና ምን ይላል? ለቤቷ ሰዎች ከበረዶ ብርድ የተነሳ አትፈራም፣ የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸውና። አትፈራም፣ እንዲያውም ትስቃለች ይላል። በዘመኑ ሊመጣ ባለው ዘመን ትስቃለች። ለምሳሌ she's at ease፣ ከሷ የሚፈልገውን ነገር አድርጋለች። የተረፈው እግዚአብሔር ነው። እግዚአብሔር የሆነውን ነገር እኛ ማድረግ እንችላለን እንዴ? ምንድነው እግዚአብሔር የሆነውን ነገር ለምሳሌ ማድረግ ማንችለው? ሰዎችን እግዚአብሔርን እንዲያምኑ ማድረግ አንችልም። ልጆቻችን እግዚአብሔርን እንዲያምኑ ማድረግ አንችልም። በፍጹም አንችልም። ይሄንን ማመን እንዴት ጥሩ ነው መሰላችሁ? ለዚህ ነው ብዙ ጊዜ ካውንስል ማደርጋቸው የተወለዱና ያደጉት ቦርን አጌን ክርስቲያን ቤተሰቦች በጣም ለጌታ ዲቮትድ የሆነ ላይፍ ያላቸው ጠዋት ማታ የሚጸልዩ ንግግራቸው እግዚአብሔር የሆነ እዛ ውስጥ ያሉ ልጆች ጌታን አያውቁም። ለምን? አውቶማቲክሊ እናትና አባታቸው በቃ እሱ እኮ በጣም እግዚአብሔርን የሚወድ እግዚአብሔር የተሰጠ ነው። እውነት ነው። ብዙ ጊዜ እንደሱ ማለት በልጆቻችን ላይ መልካም የሆነ ነገር እንትን ማለት ጥሩ ነው። ግን አንድ ነገር ልንገራችሁ፣ በትዳሬ በኖርኩት በ19 ዓመት የትዳር ላይፍ ውስጥ አንድ ነገር ገባኝ። ሰበካ ቤት ውስጥ አይሆንም። ቤት ውስጥ የሚሰራው ከኢየሱስ የተማርነውን ህይወት መልካምነትን ሆኖ መገኘት ነው። በቃ እንደሱ ያለ ማጂክ የሆነ ነገር የለም። ብዙ ጊዜ መጽሐፍ መግለጥ ለባይብል ስታዲ ምናምን ካልሆነ በስተቀር ፕሪቺንግ አይሰራም። ትልቅ ነገር ማስተዋል ያለብን ትናንትና ፌስቡክ ላይ ፖስት እንዳደረኩት መጸለይ ስናቆም የእግዚአብሔርን ነገር ሜዲቴት ማድረግ የእግዚአብሔርን ቃል መብላትና መጽሐፍ ቅዱስን እየዋጽነው መሄድን ባቆምን ቁጥር የማንፈልገው ነገር አይደለም በእኛ ህይወት በትዳራችን በልጆቻችን ላይ መብቀል ይጀምራል። ለምን? አረምን ማን ነው ዛሬ ጠዋት እንኳን እስቲ አትክልቴን ላጠጣው አረሙ እንዲያድግ የሚል ማን ነው? እስቲ እጃችሁን አሳዩ። አረም ይፈልጋል እንዴ የኛን አቴንሽን? ኖ፣ ዝም ብሎ ነው የሚያድገው። ምንም ኢንቴንሽናል መሆን አያስፈልግም አረም እንዲያድግ፣ ዝም ብሎ ነው የሚያድገው። በህይወታችንም እኛን የሚያጠፉ ዴንጀረስ የሆኑ ነገሮች የሚያድጉት ስንተው ነው፣ ስንለቅ። ልጆቻችንን እኛ የምናውቀውን በእኛ የሰራውን አያችሁ፣ መስበክ ቀላል ነገር እንደሆነ አውቄዋለሁ። መኖር ነው እግዚአብሔር ከኛ የሚጠይቅብን ወገኖቼ፣ ሰበካን አይደለም። ኑሮ ነው። ሰዎች የኛን ህይወት አይተው ነው ከኔ ህይወት ጋር ሲተያይ የኔ ህይወት ጥሩ አይደለም የሚሉት ልጆቻችን ሁሉ ጊዜ ህይወታቸውን ያመሳስላሉ ከኛ ህይወት ጋር። አንዳንድ ጊዜ ስለኛ የሚናገሩት ምስክርነት ስንሰማ በጣም ደስ ይላል፣ አንዳንዴ ደግሞ ያስፈራል።